PS ምን አለቻል? PS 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 የምትልችኛውን ፋይል PS ካሮለ ደግሞ አዶቤ ፎቶሾፕ ብላችሁ ፈልጉበት እንደዚህ ከፍተላችሁ የኔ CS4 ነው አዶቤ ፎቶሾፕ ስትከፍቱ የመጀመሪያ የምታገኙት ይሄን ቴምፕሌት ከፍተላችሁ ፋይል ኒው ኒው ስትሉት ይሄንን አመጣላችሁ ከዛ ፎቶሾፕ መጀመሪያ ምንድነው ሁሉንም ፔፐር ሳይዝ ታይፖች አሉት የፔፐር ሳይዞች ፔፐር ታይፖች አሉ ፔፐር ለምሳሌ ኒውስ ፔፐር ሲሰሩ ኒው አሁን ይሄኛው ፔፐር A4 ነው የሚባለው ሳይዙ ዲፎልት ፔፐር ምሉን ኢንተርናሽናል ፔፐር ጋር ወሰዱት እስቲ አላገኛችሁ ፋይል ኒው ብላችሁ ፋይል ኒው እስከዚህ ድረስ ነው አሁን የተቸገርነው ቀደም የናንተ ኒው ቨርዥን ስለሆነ ነው ይሄ ኦልድ ቨርዥን ስለሆነ ነው ኢንተርናሽናል ፔፐር አረግነው ፋይል ኒው A6 አይደለም A4 አረግን A4 ስለ ዊድዙ ስንት ነው 210 ፐር ሴንቲሜትር አረኩት ፐር ሴንቲሜትር ከዛ እዚህ ጋር ፐር ሴንቲሜትር 21:29.7 ከዛ ሪዞሉሽኑ 300 ይላል ፐር ኢንች ነው ፐር ሴንቲሜትር አረኩት ስለዚህ ወደ 300 መልሱት ወይ 200 አርጉ 200 ይበቃ 200 አረኩት ዘን ሚቀጥለው ተመሳሳይ ነው ሌላው እዚህ ጋር እዚህ ጋር አንዴ እዚች ጋር ትታያላችሁ ብላክ እንደ ዋይት ባክግራውንድ ዋይት እና ብላክ ነው ዋይት ብላክ አረ ባይ ዲፎልት ነው አልሰራውበትም ለዛ ነው ስለዚህ ካለር ሞድ የሚሰሩት ፒክቸር ካለር ሞድ ነው ወይስ ካለርለስ ነው እሱን እዚህ ጋር እንትን በሉ RGB ካለር ሞድ red green blue ማለት ቀድም ያወራኋችሁ ፒክቸር ነው አረ በሬድ ግሪን ብሉ ነው ሶርሱ የሚያመጣልን ብያቸዋል ዘን እንዴ ሴንሰሩ ወይም ፒክሴሉ የሚያሳየን በቁጥር ነው በላይ ስክሪኑ ይበራል እንጂ ፊደለኛ አንስም ስክሪን ላይ ኪቦርድ ነው ቀይሮ የሚሰጠው ስለዚህ እቺኛውን 16 አርጉት 16 ቢት ፎርማት እንጠቀም ሳማው የተሻለ ነው ዘን ባይ ዲፎልት ፎር ዘ ፈርስት ታይም ኤክሰርሳይዝ 1 ናት ከዚህ አድቫንስ የሚለውን አትንኩት ኦኬ ስትሉት A4 ሳይዙን እንደዚህ ክሬት ያደርግላችኋል ግልጽ ነው እየመጣላችኋል እሺ አንድ እዚች ጋር ብላክ ነው ጀርባው ላይ ዋይት ነው እዚህ ጋር ስዊች ማድረግ ያናል የሆነች ቃስት የለችም እንደዚህ እሷን ስትነኩት ብላክ እና ዋይቱን ይቀያየራል ገባችኋል ክሊክ ስታደርጉ ለምሳሌ እዚህ ጋር ደብል ክሊክ ስታደርጉ ካለሩን ትቀይራላችሁ ኦኬ አልኩኝ ስዊች ሳረግ ባክግራውንድ ነው እዚህ ጋር ስዊች ስታደርጉ አሁን እዚህ ጋር ለመጣና ባኬት ምናምን ይላል እዚህ ጋር ፔንት ሳረገው ቀይ አለበስኩ እዚህ ጋር ለምጣና ደግሞ ግሪን ቀይ እንደገና አሁን መጣውና ብሉ የፈለጋችሁትን ካለር ጀነሬት ማድረግ ትችላላችሁ this is the first exercise ካለር እዚህ ጋር ክሬስ አረግ ምንድነው ያረኩት ካለር ዝም ብዬ ሳምፕል ነው ያሳያችሁ አይደል ቀድም RGB ውስጥ ሁሉ ይፈጠራል ብያችኋለሁ red green blue primary colors ነው ብያችኋለሁ cyan yellow magenta black cyan yellow magenta black ሰከንደሪ ካለሮች ናቸው ብያቸዋል እነዚህ ሁለቱ ሚክስ ሲያደርጉ ወደዚህ ይሰጣሉ እነዚህ ሁለቱ ሚክስ ሲያደርጉ ወደዚህ ይሰጣሉ ይሄና ይሄ ሚክስ ሲያደርግ ይሄን ይሰጣል ኖ ካለር ማለት ብላክ ነው አረ እሱን ላሳያችሁ አንዴ እዚህ እቺኛውን ሶፍትዌር ለከፈትኩኝ ይሄኛው እዚህ ጋር ሬድ ግሪን ብሉ ምትላለች ሬድ ግሪን ብሉ ምትላለች ሬድ ግሪን ብሉ ሬድ እና ብሉን ዜሮ አረኩት ግሪንንም ዜሮ አረኩት ታይፕ ማድረግ ማለት ይሄንን 255 አረኩት ሬድ ምን ላይ መጣ ማርክ ይሆን ሬድ ኤግዛክትሊ ሬድ ላይ መጣ ማለት ነው ይሄው እዚች ጋር ባይ ዲፎልት እዚህ ጋር ሳምፕሉ ሰድ ይሄው
red black no drone nigger እዚህ ጋር ቁጥሩ ነው አውቶማቲካሊ ቀይራል ከዚህ ጋር green ብዬ ይሄኛው ሙክ መረጥ green 226 ነው 255 ሲሆን ነው ትክክለኛ green የሚመጣው ይሄኛውን 0 አርጉ ይሄኛውን 0 አርጉ ከዚህ ጋር አያችሁት binary representation ያልኳችሁ እዚህ ጋር ጻፍኩት f ናት f ማለት 15 ናት እንደዚህ ማለት ነው ከዜሮ እስከ ዘጠኝ ባይነሪ ሳፋ ከአስር ጀምሮ ኤ ቢ ሲ ዲ ኢ ኤፍ ናቸው ኤፍ ኤፍ ማለት 16 ሲባዛ 16 ነው 16 ሲባዛ 16 256 አለ 256 አለ 16 ሲባዛ 16 በካልኩሌተር ምትውስ 16 ሲባዛ 16 256 ነው ስለዚህ ከ0 እስከ 255 ያለው ቁጥር ማለት 256 0 0 0 ይሄ FF ነው FF ነው ማለት አንድ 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 ይሄ አንድ ኤፍ ነው ይሄ አንድ ኤፍ ነው ገባችሁ ባይነሪ ከ0 እስከ 255 ማለት ሲባዛ 255 ሲባዛ 255 ከዚህ ጋር ጫሉ 00 ነው የምትለው እዚህ እዚህ ጋር አንዷ 0 የሬድ ነው ሲባዛ የግሪን ሲባዛ የብሉ ዲስ ማች ካለር ጀነሬት ማድረግ እንችላለን ማለት ፎቶሾፕ ከባጫው እ እቺን ሆነስቲ አንድ እናርገው እዚህ ጋር አይታችሁ አላ ኮርነር ላይ ያለችው አፖይ እቺኛው 100 ላርጋት ማቶ ማቶ ይቀይራል አያችሁ ታዚክ 64 አለ እዚህ ጋር 100 ላርጉ አያችሁታ ሙቪ ያረጋል እኔ ሳልመልጦ የሰጠውት ቁጥር ማተር ያረጋል እዚህ ጋር ደግሞ FF ላርጋት እስቲችን ሁለቱን FF አያችሁታ ራሱ አውቶማቲካሊ ቁጥሩን ጀነሬት ያደርጋል ፎቶሾፕ ገብቷችሁ አላ ስለ ካለር ቀደም ሳወራ ትንሽ እንትን ብላችሁ ነበር ካለርና ሚኒንጎቹ ነው ኢንተርፕሬቴሽኑን እንደነገርኳችሁ አሁን ደግሞ ካለር እንዴት ፎቶሾፕ ላይ ጀነሬት እንደምናረግ ነው እንደነገርኳችሁ ስለዚህ ለምሳሌ እዚህ ጋር ካለር ወሰድኩኝ እዚህ ካለር ሳምፕል ወሰድኩኝ ለምሳሌ የሆነ ፎቶ ቀደም የሰጣችሁ ፎቶ ውስጥ ሳምፕል ወሰደው የዚችኛው ወይም ከዚህኛው አያችሁት አረ ይሄ ወደ ፎቶሾፕ ድራግ አድርጌ ላምጣ በዚህ ግሪ ይሄ ግሪን እና እዚህ ጋር ጀነሬት ያደረግነው ግሪን አንድ አይደለም ስለዚህ እዚህ ጋር መጣው ከዚህ ጋር የዚህ ካለር ትርጉሙ የቱ ጋር ነው እዚህ ጋር እዚ ብሉ ጋር ስትመጣስ ብሉ እዚ ጋር ካለሩን ፒክ ያረኩን እዚ ጋር ካለሩ እሱን ጀነሬተር ሬድስ ይሄን ሬዱን አያችሁታ የሎስ የሎ እዚ ጋር የሎ እዚ ጋርና ቁጥሩን ያዙት 255 እና 242 ያዛችሁታ የሎ እዚ ጋር ተመሳሳይ የሎ እዚ ቻርስ ተመሳሳይ ገባችሁ ስለዚህ የኔ ፊት ማብራት ይበራብኝና ማብራት ሳይበራብኝ ለምሳሌ በዚህ ጋር ላይት ይገባል በዚህ ጋር ጀነሬት የሚደረገውና በዚህ ጋር ደግሞ ሻዶ አለ ከዛ የሚገባው ላይት ሻዶ ይፈጥራል እዚህ ጋር በዚህ በኩል ያለው ካለር የነፊት ካለር ተመሳሳይ ነው because of shadow ግን እዚህ ጋር ሌላ ካለር ይፈጥራል ዴፕዝ ይኖረዋል ማለት ገባችሁ ስለዚህ በዚህና በዚህ ላይት በዚህ ከበራ በዚህ ጋር ሻዶ መኖሩ በቃ ተፈጥሮ ነው ፀሐይ ስትወጣ ጥላቹን ታያላችሁ ልክ እንደሱ ማለት ነው ስለዚህ እሱን አስቡ ሌላ ካለር ላምጣ ሌላ ፒክቸር ሳምፕል እንዲገባችሁ ነው ያው ይሄን ዛፍ ወሰድኩኝ ፎቶሾፕ አይደለም ማለት እዚህ ጋር ኦፕኒዝ ፔንቲንግ ፋይል ሴቭስ
ይሄ መጣ ከዚህ ላይ አሁን የሆነ የሚመች ካለር አለ የቱ አከባቢ እዚህ አከባቢ ያለው ካለር ካለሩ ደስ ይላል በምንም ማምጣት አንችልም ስለዚህ ምን እናረጋለን እዚህ ጋር ካለር ሳምፕለር ወሰዱ በዚች ካለር ሳምፕል ወስደን ባክግራውንድ ክሬፕ ማለት ነው እዚህ ጋር ሳምፕል ወሰድኩ ኦኬ ከዛ ኮንትሮል ኒው ላሉ ኮንትሮል ኤን ፋይል ኒው ስትሉ ፋይል ኒው ፋይል ክሬት ለማድረግ ምንድነው ኮንትሮል ኤን ነው አረ ስለዚህ ለምን እዚህ ጋር ክሊክ አረጋለሁ እዚህ ጋር ኮንትሮል ኤን ከኪቦርድ ላይ ኮንትሮል ኤን አንድ ላይ ኮንትሮል ኤን ስነካ ከዛ ዋይት ባክግራውንድ ኢን ብሎ ባክግራውንድ ካለር ዳልኩት ኦኬ አልኩት ባክግራውንዱ በፊት አያያቸዋ ስዊች አላረኩት ወደዛ ካለር ስለዚህ ብላክ ሆነብኝ ስዊች አረጋለሁ ኮንትሮል ኒው ስል አሁን ባክግራውንዱ ምንድነው foreground እና background እየለያችሁት ነው foreground አሁን black ነው background ሳምፕል ያረኩት ካለር ነው ኦኬ ስለ ይሄው በዛ ካለር background create አረኩ first እንትኑ ምንድነው file create ማረግ create ማረግ ከቻላችሁ ከዛ በኋላ ደግሞ create ያረግነው ላይ file ማምጣት ነው ምን ላይ ታፍና ጓድ ያው ነው ካለር ስትጠቀሙ ማንኛውም adobe product ስትጠቀሙ by default ስትከፍቱ አብሮ የመጣ እንትና ፊቸሮች አሉ ከዛ ይሄ ቦታ ለቀቀች ከዚህ ጋር አጀስትመንት ወጣ ከዚህ ጋር ዝብርቅርቅ አለ እንደዚህ ከዚህ ጋር አጣው ይሄ ቱልስ የምትለውን ቀድም አጣው አሁን ፊቸሩን ሉዝ አርጋለሁ ፋይሉን እንደከፈታችሁ ፋይል ኤዲት ኢሜጅ ላየር ሰሌክት ፊልተር ቪው ዊንዶ ምላላ ዊንዶውስ አሬንጅመንት እና ወርክስፔስ እንላለ ወርክስፔስ ማለት አሁን ካፍታችሁ ያላችሁት ማለት ወርክስፔስ ስር ኢሰንሻል ቤዚክ ምናምን ይሄ ያለ ይሄድና ሴት ወርክስፔስ ሪሴት ሴቭ ወርክስፔስ እና ሪሴት ወርክስፔስ አለ ሪሴት ወርክስፔስ አለ ወርክስፔስ ኦር ኢሰንሻል ማለት ትችላላችሁ ኦር ኢሰንሻል ቤዚክን ብትሉት ያስተካክለዋል ካልሆነ ደግሞ ሪሴት ወርክስፔስ ይምላል ወርክስፔስ ሴቭ ካረንት ወርክስፔስ ነው ያላት የኔ ፊቸሩ የናንተ አድቫንስድ ነው ካረንት ቨርዥን ነው ስለዚህ ሪሴት ብትሉት ቦታ ይለቀቀ ሁሉ እንደ አዲስ ዊንዶው አጀስት ያደርግላችሁ ግልጽ ነው ሁሌ ፎቶሾፕ እኔ ተጠቅሜበት ከሆነ በራሴ ወይ ነው ሴቭ ወርክስፔስ ብዬ የሚሄደው ስትከፍቱ እሱን ዲፎልት ነው የምታገኙት የራሳችሁ ዲፎልት የፎቶሾፕን ወርክስፔስ ለማግኘት የግድ ዊንዶውስ ገብታችሁ ወርክስፔስ ፍሮንት ላይ እየሰራችሁ ያላችሁ ፋይል ኒው ብዬ ላሳያችሁ ፋይል ኒው ይሄ በቃ ኮንቲኒውስሊ የምትደጋግሙት ነው ከዛ ፋይል ኦፕን ብላችሁ ምንድነው የምታመጡት ጄፒጂ ፒክቸር የሆኑ ወይም የፎቶሾፕ ፋይል የሆኑትን ያመጣላችኋል ነው በፎቶሾፕ በፎቶ በምናምን ፎቶ ቨርዥን የሆኑ ነገሮችን እዚህ ላይ ኦፕን ያደርግላቸዋል ፋይል ኦፕን ስትሉ ይሄ ፎቶሾፕ ፋይል አሁን ዋን ብዬ ሴቭ አድርጉት እዚህ ውስጥ ሳምፕል ፒክቸር ነው እዚህ ጋር ፎቶሾፕ ፋይል ነው ለምሳሌ ከዚህ ጋር ከመጀመሪያው አንዷን ብቻ ኦፕን ለማድረግ ክሊክ አድርጋችሁ ኦፕን ነው የምትሉት ኦፕን አረገ አረ ሌላ ፋይል ኦፕን ብላችሁ ፋይል ኦፕን የመጀመሪያውን ክሊክ አድርጋችሁ ከዚህ ጋር ክሊክ አርጋችሁ ሺፍት ከነካችሁ የመጨረሻውን ክሊክ ስታረጉ መጀመሪያ ሰሌክት ካረጋችሁ መጨረሻ ሰሌክት ስካረጋችሁ ድረስ ሰሌክት አርጎ ኦፕን ያረጋል ካልሆነ ደግሞ this version latest ነው ዴስክቶፕ ጋር ትሄዱና የምትፈልጉትን ፒክቸር ድራግ አርጋችሁ ወደ ፎቶሾፕ ድራግ ማድረግ the only thing ፋይል እንዴት ወደ ፎቶሾፕ እንደምታመጡ ነው ያሳያችሁ ሌላ ፋይል እንደዚህ ክሬት ስታረጉት ምን ያረጋል ስቲክ ያረጋል ካለ አረ ይሄ አንድ ፋይል ኔሙ ይሄ ሌላ ፋይል ስቲክ ነው አረጋለሁ እሱን ለብቻ ጎን ለጎን መስራት ከፈለጋችሁ አንዶ ካርጉት ያዝ ታረጉና ድራግ አርጉ ወደታች ማውዙ እንደዚህ እኔ እዚህ ሜተር ነው የምጠቀመው አኔ ይሄኛው ሜተር ነው የምጠቀመው ከፈለጋችሁ እዛ መመለስ ትችላላችሁ እዚህ ይሄው ይዛችሁ ፋይሉን እዚህ ጋር ስታመጡ ስቲክ ያደርጋል መልሱ ፋይል ኦፕን አረጋችሁ ዶክ አንዶክ አረጋችሁ ሌላው ወርክስፔስ ሪሴት አረጋችሁ ሌላው
katiyel asayachu and 2 3 stepoch create yaragachut file alla endet no wedezza mitoswut eziga toolsoch allo ye photoshop triki inezi toolsochu nach toolsoch anna layers ezichi ga nikfatna መጨረሻ ላይ ላየር የምትላለች እዚች ጋር ላየር እቺኛው ላየር ለምሳሌ እቺኛው ፒክቸር ልክፈትና እቺን ፒክቸር እዚች መሃል ላይ ላስገባ እቺን ፒክቸር ሰለክት አረኩ ይሄኛው ጎን ለጎን ለመስራት ማለት ገባችሁ አቀድም አንድ ኦክ ያረግንበት ሰበብ ይሄ ከዚችኛው ስክሪን ወደዚህኛው ስክሪን ሙቭ ማድረግ ማለት ስለዚህ እዚች ጋር ካርሰር የመጀመሪያው ካርሰር አለቻ እቺኛው ካርሰር ሙቭ ቱል ነው የምትለው ማንኛውም ቱል ከታች ያለችው አንተ ተጠቅማችሁ ስትመለሱ ወደዚህኛው መመለስ አለባችሁ ሪፈሪ መጀመሪያ ኢኒሻል ፖይንት ነው ወይም ሙቭ ቱል ነው ከዛ እዚህ ጋር ተመቱና ሰለክት አረኩኝ ወደዚህ ድራግ አረኩ ድራግ አርጌ እዚህኛው ስክሪን ኤሪያ ላይ ሲገባ ምን ሆነች የሆነ ነገር ኬሪ አርጓላ ካርሰሩ ተቀየረች አረን ስትለቁት ፋይሉን አመጣ ማለት ፋይል ከሌላም ፋይል እንደዚህ ነው የምታመጡት ለምሳሌ ይሄኛውንም ከፈትኩኝ ከዚህ ጋር ድራግ አርጌ እዚህ ጋር ቁጭ አሁን የፒክቸሮቹ ሳይዝ የተለያየ ነው ሙቭ ሳረኩ በኋላ እዚህ ጋር ደግሞ ላየር ላይ ምን አመጣ ፒክቸር 1 2 3 ያለ ወደ ላይ ኦ ላየር አረጋ ላየር ማለት ምንድነው መደራረብ ማለት አረ ደራረባቸው ሶ ላየር ኢን ዘ ቶፕ ያለው ከቶፕ ነው የሚታየው እቺኛውን ኦፍ አርጋችሁ ማየት ትችላላችሁ ይሄን ከታች ብታመጡ ከታች የሚታየው ይሄን ከላይ ያለው የሚታየው ነው ከስር ያለው ይጠፋል አይታየው ላየር ላይ እዚህ የአይን ምልክት አለች አይደል እቺን ኦን ኦፍ ያረጋችሁ የሚታዩበት ወይ ነው ማለት እቺም ትራክትስ አርጉ ኤክሰርሳይዝ 2 ታረጋችሁ ሙቭ ታረጋላችሁ ኢቱ ድራት ሼት ታረጋላችሁ ይያን ተጥላለን እሱ ቀድም የሰራነው ምን ነበር ፋይል ክሬት አረግና ፋይል ኒው ብለን በተለ በፈለግነው ካለር አርገን ባክግራውንዱን ፋይል ክሬት አረግን A4 ሳይዝ ላይ A4 ሳይዝ ፔፐር ኢንተርናሽናል A4 ሳይዝ ሳይዝ ፐር ሴንቲሜትር ፐር ሴንቲሜትር 60 bit RGB white emulon አስተካከልን ኦኬ ብለን ክሬት አረግን ይሄ white paper ነው እዚህ ላይ ምንድነው ፕሪንት የምናረገው ፒክቸር ወይም ቴክስት ነው አሁን ፒክቸር እንስራ ከዛ ፋይል ብዬ ኦፕን አረኩኝ ምን ፒክቸሮችን አንድ እቺኛውን ዛ ሁለተኛ ይሄን ኦፕን አልኩት የራሳችሁ ፕሮጀክት አለ እሱ ላይ ደግሞ ፒክቸር ታስቀምጣላችሁ ማለት ለምሳሌ ምን አረኩኝ ይሁን እቺምፒ ሎጎ አመጣው ሌላ ቢቢሲ ሎጎ ይሄን ልዝገው ይሄንንም አመጣው ይሄንንም አመጣው እነዚህ ሶስቱ መጡ ይሄ የኔ ፋይል ነው አረም ክሬት ያረኩት እናንተ ክሬት ያረጋችሁት አለ ከዛ ምን አረጋለሁ ይሄኛውን ፒክቸር በሙቭ ቱል ሙቭ አርጌ እዚህ ላይ አመጣው ኤስ ሁለተኛው ይሄኛውን ዘጋው ሁለተኛውን ፒክቸር ሙቭ አርጌ እዚህ ጋር መጣው ሶስተኛውን ፒክቸር ሙቭ አርጌ አመጣው This is exercise 2 ማለት ፋይል ሴቭ አስ E2 ተሉና XYZ ID አቹን ተጽፋላችሁ ዘን ሴቭ ስታረጉት PSD ፎርማት አርጉና ሴቭ አርጉት ኦኬ የኔ ፐርፐዝ ምንድነው እንዴት ፒክቸር ካንደኛው ዶ ኦሪጅናል ፒክቸሩ ወደዛኛው ሙቭ እንደምታረጉ ላሳያችሁ ነው ኢንዲዛይን ጋር ሲንሰራ ፎቶሾፕ አርገን ወደ ኢንዲዛይን እንወስዳለን መጀመሪያ ወደ ፎቶሾፕ አምጥተን ነው ሰርተን ምን እንወስዳቸው አይደል እንቀጥል አይደል ያሁን ስቴፕ ምንድነው ያረግነው የሆነ ነገር መረጠ እንዳለ ነው ያስገባነው አይደል ያአይኑን ብቻ ብንፈልግስ ጆሮውን ብቻ ብንፈልግስ የሆነ ምን ፈልጋትን ብቻ ክሮፕ አርገን ትራንስፎርም አረግ
step 1 data ሀቹ control new file new ማለት ነው open አረጋግኩኝ ከዛ የሚፈልገው picture file open አረጋለሁ file open ከዛ desktop ላይ photo ከዛ እቺኛ ሴትዮ እቺ ወን somebody አበባ ሰጥቷታል አረ እሷን ብቻ ግርግዳውን አልፈልግም ምን አረጋለሁ እዚህ ጋር move tool ነው እቺኛው የመጀመሪያው tools move tool ነው የሚከተለው rectangular marquee ነው marquee rectangular marquee ማለት እንደዚህ ነው ልጅ ቆራረላችሁ rectangular ትምርቱና እሷ ላይ draw ታረጋላችሁ ማለት ከዛ ከዚች ጋር ወደ move tool ትመለሱና ደግሞ move በማድረግ ማለት ነው እንደዚህ ገባችሁ ለምሳሌ እቺ ሴትዮ የቆመችው የሆነ ዴዘርት ውስጥ ነው ወይም ከዛችኛው ዛፍ ስር የቆመችው ሴትዮ ጋር አጠገብ መውሰድ እቺኛው አለች ኦፕን ከዛ እዚህ ውስጥ ነው ከዛ አንድ ነገር ልጨምርላችሁ ላይር ላይ ምን ብያችኋለሁ ከታች ያለው አይታይም ብያችኋለሁ ከላይ ያለው ነው ያለው የሚታይ አሁን እዚህ ጋር ኤ ኦፍ ቢሆን ፒክቸሩ ጠፋብኛል ሴትዮ ተደብቃለች አይደል ላይር አረንጅመንቱ ሴትዮ ከጀርባና ፒክቸሩ ከላይ ነው ያለው ሸፍኗታል የፒክቸር ሳይዙ ትልቅና ትንሽ መሆን ነው ስለዚህ ምን አረጋለሁ ላይሩ ላይ እቺኛውን ክሊክ አረግና ወደ ታች ወደ ላይ ሙቭ አረጋለሁ አረ ስለዚህ ሰውየውን በሴትዮ መቀየር እንደዚህ ማለት ምን ይመስላል የሆነ ቀደም የደስታ ነው አሁንስ ሜሞሪ የምታስቀምጣ አይመስልም ጉንጉና በበ እንደዚህ ስቶሪ መቀየር ማለት ሬክታንጉላር ነው ቀደም ሰለክት አረግና እቺኛ በሬክታንጉላር እንደዚህ ነው ያረግነው እንደዚህ ስለዚህ we need some eraser ባክግራውንዱን ለማጥፋት ማለት ከፈለጋችሁ በኋላ ምን እንደበታለን እንደዚህ እነዚህ ኢሬዘሮች ናቸው ኢሬዘር ራይት ክሊክ ዙም ታረጋላችሁ እንደዚህ እዩ ኢሬዝ ላይሩን እቺኛው ላይር እሺ ቆይ እቺኛው ላጥፋትና ሙዷ ላመሳሰል ቺኒዮን አውቶ ዳርግና አባክሽ ሲሚኝ ለም ላይር ሰለክት ያረኩት እንትን ነው አጠፋብኝ አያችሁታ እህ አረ አጠፋብኝ which means እሺ ቆይ ሌላ እንትን ልበላ እቺኛውን ባክግራውንዱን ፔይንት ላርጋት ቆይ አቃ አንድ ካለር ሬድ ኖ አንዱ ፔይንት አርኩ አያችሁ ታር ሬስ አረግ ይጠፋብኛል ስለዚህ ኮንትሮል ዜድ አንዱ ብላችሁ ነው የምትመልሱት ባኮና ስለዚህ ይሄኛው ባክግራውንዱን አንዱ ነው እዛ ላይ ነው ጨመረው ይሄን ሰለክት አረግና ፊል አረጋለሁ ሙሉ ከዛ ሷን ኦን ሳረጋት ይሄ ሆነ ማለት በጣም አሁን አንድ ነገር አለች ደሞ ናቪጌተር የምትባላለች እዚህ ውስጥ ዊንዶ ናቪጌተር እሺ navigator zoom ላርግነ ትንሽ reality እንትን ልበል ነው razor እቺኛው ትንሽ layer hey at least እስከዚህ ድረስ ቢሰሩ ደስ ይለኛል this is exercise 3
sort of communicate yaragu ndalle largachu shi እንደዚህ ማረግ ይቻላል ከሶፍትዌሩ ጋር ታውቃችኋል ስለዚህ አሁን አንድ ልጨምርላችሁ እነዚህ ሰሌክሽን ቱሎች ምን እንደሆኑ ላስተር በደንብ ላሳያችሁ ሰሌክሽን ቱል መጀመሪያ ፒክቸር አመጣለሁ ፒክቸር ወደ ዊንዶው እንዴት ነው ማመጣው ዊንዶው ውስጥ ላይ ደብል ክሊክ ሳረግ ይመጣል ካልሆነ ደግሞ ፋይል ኦፕን ብዬ አመጣለሁ ፋይል ኦፕን የናንተ አመጣ ለምን create new ምናምን የሚለው የሚጋርድ ዊንዶው ነው የሚመጣው አረን ዶንት ሾ ካላችሁ ነው እሱ እንደዚህ ፍላት ነው የሚመጣላችሁ ይሄ ዝም ብሎ ፓናል ቦርዱ ነው እዚህ ፓናል ቦርዱ ላይ የፈለጋችሁትን ወይ ዶክመንት ክሬት ታረጋላችሁ ወይ ፎቶ ታመጣላችሁ ወይ አኒሜት ታረጋላችሁ እንደዚህ ይሄ እንደ መስቀያ ቦርድ ማለት መጀመሪያ ፋይል ኒው ክሬት አርግን ምን A4 size portrait landscape per centimeter A4 ክሬት አረኩኝ A4 ላይ ምንም የለም አረ ከዛ ምን አረጋለሁ ይሄን ለጎን አረግና እንደዚህ ዲታች አርጌ እዚች ጋር አረጋታለሁ ዲታች አርጌ አሁን የተለያየ ፋይል አንዷን ፋይል በተለያየ ወይ ሰሌክት አርጌ ወደዚህ ላምጣና የትኛው ወይ ለእናንተ ስራ ፕሪፈረብል ነው እናንተም ኤክሰርሳይዝ 4 ላይ ያሁን አሁን 3 ላይ ደርሰናል ኤክሰርሳይዝ 3 ድረስ እስከ ሰሌክሽን ነው በፈለጋችሁት ወይ እኔ ሰጣችሁን ፒክቸር ሰሌክት አርጋችሁ ወደ ማጋዚናችሁ ማስገባት ገባችሁ አ ሰፊ ባክግራውንድ ኤሪያ ያለው ፎቶ ዘጋ መጠቀምና ትንሽ ኤሪያ ያለው ክሊር ፎቶ ዘጋ መጠቀም ካቲንግ ፖይንት ቀድም ያልኳችሁ ማለት ፎከስ ፖይንታችሁ ምንድነው ካቲንግ ፖይንቱ ነው ሌላ ኤሪያስ ምንም አይጠቅም አረ ስቶሪ ስጽፉ ስለዚህ እንደዛ አይነት ነገር እንድትሰሩ ነው ሰይ ምን እናረጋለን ፎቶዎችን የተለያዩ ፎቶዎችን ኦፕን እናረጋለን ፋይል ኦፕን ይሄኛውን ኦፕን አረኩኝ ከዚህ ጋር ሰውየውን ብቻ ፈለኩ ወይም ዛፉን ብቻ ፈለኩ እንዴት ሰሌክት ላርግ አንደኛው ሬክታንጉላር ሰሌክሽን ነው ሬክታንጉላር ሰሌክሽን ሬክታንጉላር ማርኪው የምትለው ሬክታንጉላር ሰሌክሽን ባል ይሄ መጀመሪያው ሙቭ ቱል ሙቭ አርጌ እዚህ ጋር ሳመጣ ፒክቸሩ እንዳለ ይመጣላ ሙሉ ፒክቸሩ ይመጣል ሚኒማይዝ ላርጋት ጎኗን እንደዚህ ፕሬስ አርጌ መለጠጥ ማለት እንደዚህ ካረኩኝ ዲፎርምድ ይሆን ዲፎርም ካላይ ወደ ታች ከጎን እንደንትን ካል ከጎን እንትን ካልኩ ስትሬች ይሆን ዛፋ ይመስላል እንደዚህም ከሆነ ቅርጽ ሁሉ እዚህ ያረጋል ስለዚህ አንዱ ብዬ አንዱ ልበላህም ዴሊት ላርግና እንደ አዲስ ላምጣት ከዛ ኮርነሩን ይዛችሁ እንደዚህ ስትሄዱ እኩል ነው ዲፎርም የሚሆነው ሄይቱንም ዊድዙንም ሉዝ አረገ ችግሩን ታያላችሁ ሬክታንጉላር ሰሌክሽን አመጣው ሬክታንጉላር ሰሌክሽን እስከዚህ ድረስ ሰከንድ ሰሌክሽን ማለት ነው ማየት መታዘብ ነው ሶ ዩት ሶስተኛው ሰርኩላር ሰሌክሽን ነው እዛው ጋር ሬክታንጉላር ሰሌክሽን አለች አይደል እዩት እናንተ ጋር እዚህ ጋር የሆነች ጭረት አለች አይደል እሷን ያዛርጋችሁ ስትይዙ ሰርኩላር ሰሌክሽን ይመጣል ሰርኩላር ሰሌክሽን ይቅርታ አንዳንዴ ስታክ ያረጋል ኮምፒውተር እነዚህ ፎቶሾፖች ግራፊክስ ስለሆኑ
circular selection. እዚህ ጋር መጣና ቀድም ሬክታንግል ነው ሰሌክት አደረኩት አረ ሰሌክትድ እንደሆነ ነው ዴሊት ባረግ ዴሊት ይሆናል አንዱ ባክግራውንዱ ባክግራውንድ ፎርግራውንድ ባክግራውንድ ካለር አያችሁ እዚህ ጋር ሬድ እና ፎርግራውንዱ ሬድ ነው ባክግራውንዱ ብላክ ነው ዴሊት ሳረግ ወደ ብላክ ነው የወሰደው ባክግራውንዱ ብላክ ነው ማለት ነው አንዱ ሊበር ኮንትሮል ዘድ ወይ ኢዲት አንዱ ስቴፕ ባክዋርድ ኮንትሮል ዘድ አንዱ ሪዱ አንዱ ከዛ ሰሌክት ዲሰሌክት ልበለው ሰሌክት deselect sir rectangular select ያረኩትን deselect አረኩ ማለት ነው አሁን ደግሞ circular select አረጋለሁ circular select circular select move አረጋለሁ አሁን ከሶስቱ የቱ የተሻለ ነው judgment ጋር ተመጣጣላችሁ ማለት ነው circular selection print ጋር ስትሄዱ ያንዳንዷ ኢንክ እዚ ቴፐር ላይ የምትፈሰው ዋጋ ታስከፍላለች ማትፈልጉት ኤሪያ እዚ ጋር print ከማድረግ እቺኛው ተሻለች ናት ማለት ነው እዚ ጋር ያያችሁዋ rectangular selection ይሄ curve ይሄ curve ይሄ አካባቢ waste ነው አረ ይሄን ስቶሪ አይቀይሩም በዚህኛው ቦታ አረ ስለዚህ ይሄኛው ተሻለ ነው ማለት ነው ገባችሁ ካሶስቱ ሰሌክሽኖች ይሄ የተሻለ ነው ማለት ሄድሩሙ ካታለ ሰማዩ ይታያል ሳይዱ ይታያል ዛፉ ይታያል ሰውየው ይታያል አረ ግልጽ ነው ስለ እኩል የትኛው በደንብ ክሊርሊ ሰው የሚያሳየው ነው ይሄኛው ልዝጋው በቃ እኩል አርጋቸውና ፒክቸሮቹ የቱ ይሻላል? ይሻላል? የቱ ይሻላል? ይሄ መጀመሪያ ነው። ይሄ ሰርክሉ ነው። ይሄኛው ሬክታንግሉ ነው። ይሄኛው ደግሞ ፉሉ ነው። ሶስቱም ሲደረቡ ትርፍ ኤሪያውን አያቸዋ የሼፓቸው ልዩነት ነው እንጂ የሚያስተላልፈው መልእክት አንደኛው ሰፊ ነው አንደኛው ተክለኛ ኢሜጅ ራሱ ይሄ ሰርክሉ ከሁሉም ሰሌክሽን የተሻለ ነው ስለዚህ እንደሱ እነዚህ ሶስቱ መረጠን ማለት ነው አሁን የሚከተለው ሌሎቹን ሰሌክሽኖች ላሳያችሁ ሌላው ላሶ አለ ላሶ ሰሌክሽን ቱል ፖሊጎናል ላሶ ማግኔቲክ ላሶ ቱል ላሶ ይሄ ልክ እንደ ወረቀት እንደዚህ ድሮው እንደምታረጉት ነው እንደዚህ ቀደም ሰርክል ነው ሬክታንግል ነው ድሮ አረም ነው አሁን ግን ልክ ዙሪያውን ይሄ ሰሌክት ያረጋችሁት እንደዚህ ፕሎት ያረጋል ሰሌክት ዲሰሌክት ላርግና ፒክቸር አምጥቼ ላሳያችሁ ኦፕን ለሱ የሚመች ይሄ ራሱ ይሁን ይሄን ፒክቸር ላሶ ምንድነው የሚያረጋው ከዚህ ጋር ጀምርና ሲጨርሱ መቅጠም ለመልቀቅ ከዛ ሙቭ ማረክ ሌላው ይሄ ፍሪ ሃንድ ድሮይንግ ነው ልክ በዚህ በዋይት ቦርድ እዚህ ላይ እንደምሰጥ እንደዚህ እዚህ ሌላው ደግሞ አንግል ፖሊጎናል የሚለው አንግል ፖሊጎን ኮርነር ማለት ሁለተኛው ፖሊጎን ሰሌክት እዚህ ጋር መለስና ሰሌክት ዲሰሌክት አረጋለሁ ሰሌክት ዲሰሌክት ዲሰሌክት አረጋለሁ እዚህ ጋር ክሊክ አረጋለሁ እዚህ ጋር ምን ይሰራል ላይን ከዛ እንደገና እዚህ ጋር በጣም ክሎዝ ያረጋችሁ እንደዚህ ማየት ይችላልላችሁ ዩ ድሮ ሶ ማኒ ታይምስ ፖሊጎን ፕሎት ያረጋችሁ የሆነ ብትሳሳቱ ዴሊት ብትነኩ ወደ ኋላ ይመለሳችኋል ዴሊት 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 መሃል ላይ የሆነ ዚግዛግ ቢገባባችሁ ዴሊት ብላችሁ ማስተካከል ትችላላችሁ ይሄ አድቫንቴጁ ነው ላሶ ላይ የለው ሬክታንጉላር ላይ አንድ ሰሌክት አረጋችሁ ሙቭ አረጋችሁ ምንም ክሎዝነሱ ሻርፕነሱ እንትኑ አይታይም ፖሊጎናል ላሶ ይሻላል
እንትኑን ቅርጽ በጣም ተከትያለሁ ሌላ ላሶ አለ ሶስተኛው ማግኔቲክ ላሶ ይላል ማግኔት ማግኔት ምን ይዛል ብረት እዚህ ደግሞ ምንድን ነው የሚይዘው ካለር ዘ ካለር ቴምፕሬቸር ዘ ፒክሰል እንደዛ ነው የሚይዘው ምን ላድርግ እዚህ ጋር ሰሌክት ዲሰሌክት ላድርግና እሺ ዊንዶ ናቪጌተር ናቪጌተር እቺኛው ዙም አክቲቭ ኤሪያ ዙም እያረጋችሁ የምታዩበት ሰሌክት ስታረጉ ለምሳሌ የት ገባች እዚህ ጋር አሁን ለምሳሌ ዙሙ እዚች ጋር ቢሆን እዚህ አካባቢ መስራት ስትፈልጉ እንደዚህ ሙቭ እያረጋችሁ ሰሌክት ታረጋላችሁ እዚች ጋር ለምሳሌ ከየቱ ጋር ልጀምር ማግኔቲክ ላሶ እንትን ብያለሁ እዚህ ጋር ክሊክ አረኩኝ ከዛ እዚህ ጋር ኤጁ ነው ይላችሁ እኔ ድራግ ብቻ ማድረግ ነው እዚህ ጋር ተወስብ ትደርሱና ደግሞ ትንሽ እንትን አለ ኮምፒውተራችሁ እንደዚህ ይወላችሁ አሁን እዚህ ጋር ሼፕ አንዴ ክሊክ አረኩ አረ ድራግ ሳረግ እኔ ክሊክ ያረኩበት ካለር ባህሪ ሳምፕል ወስዶ ነው የሚሄደው ሌላ እዚህ ጋር መጥቼ ክሊክ ሳረግ ባክግራውንዱ ብሉ ነው ስካይ ከዚህ ጋር ደግሞ ቀጠሉ ምንድነው ግሪን ብላክ ነው ሻዶ አለው ብላክ አለው እሱን ደግሞ ሳምፕል ይቀበላል ከዛ ካርቭ ያረጋል አሁን ለምሳሌ እዚህ ጋር ክሊክ አረኩ በኋላ ሲሄድ ይውት አያችሁታ ሚዞ እዚህ ጋር ደግሞ ሲደርስ ሌላ ክሊክ አረጋለሁ እዚህ ጋር ደግሞ ሲደርስ ሌላ እንደዚህ በእያንዳንዷ ኒው ካለርስ ሳም ካለር ቼንጅ ስመጣ ሌላ ሳምፕል ወስዳችሁ ክሊክ አርጋችሁ ማለፍ አለባችሁ ከዛ በዛ ወይ ድሮ ስታረጉት ልክ እንደ ማግኔት ካለሩን ይያዘ ይከተላል ማለት ፍሬምዋን እየያዘ ይከተላል ለምሳሌ ይሄኛውን ያቃ ትንሽ ቻሌንጅ ሆነብን ምንድነው የተለያየ ካለር ቴምፕሬቸር ነው ያለው እዚህ ፒክቸር ላይ አረን በዚህ ሳምፕል ማድረግ አንችልም አሁን ፎቶ ስቱዲዮ ስትሄዱ ምንድነው የሚያረጉት ልሙጥ ባክግራውንድ ነው የሚያረጉት አረ በዚህ ሰሌክት አድርጎ ባንድ ይቀይራል ለምሳሌ ዳክየዋን ልውሰድ እዚህ ጋር የሎ ደክ እቺኛው አሁን እቺኛው በምን ሰሌክት ላደርግ ነው በማግኔቲክ በማግኔቲክ ክላስ ሶስቱንም እንያቸው እዚህ ላይ ሶስቱንም እንያቸው አሁን ማጂክ ላሶ እዚህ ጋር ክሊክ ስታረጉ ሁለት ካለር ብቻ ነው ያለው yellow እና white አረ ድራግ ስታረጉ ትይውላችሁ እዚህ ጋር ለምን ተጣመመ ሌላ ካለር አገኘ ባክልና ባክ delete ከዛ እዚህ ጋር ክሊክ አርጉ ከዛ እዚህ ጋር ደግሞ ሳምፕል ወሰዳ እዚህ ጋር ቀይ መጣ ቀይ ሲመጣ ደግሞ ሌላ ካለር እንትናል ከዛ ክሊክ ያረጋል እዚህ ጋር ክሊክ ይሄው ሌላ ካለር ጋር ሲመጣ ሳምፕሉን ይወስዳል ይላችሁ አምን አረጋታለችኝ አባያዘችው አላቻው ሞር በጣም ሻርፕ ሆነ ማለት ሰሌክሽናችን በጣም ሻርፕ ሆኖ አላሁን ማለት ቀድም ሬክታንጉላር ነው እንዳለ ሙቭ ማረግ ሰርኩላር አለ ኤሊፕቲካል ከዛ ላሶ ፖሊጎናል ላሶ ማጂክ ላሶ አረግን ማለት አሁን የሚከተለው ሶስተኛ ላይ ኩዊክ ሰሌክሽን ቱል ይላል ኩዊክ ሰሌክሽን ቱል እዚህ ጋር ዋይት ከሆነ ዋይት ብቻ ሬድ ከሆነ ሬድ ብሉ ከሆነ ብሉ ብቻ ሰሌክት ያደርጋል ማለት ለምሳሌ እዚህ ጋር ጀመርኩት ፔንት አረጋለሁ ኦቨሬው ብዙ ሳለፈ እንዳለ ሰሌክት አረጋለሁ ይሄን ከዚህኛው ላይ
kazi wada zi move minarabo, but move tool in the hona ayta chual kadimyo. Aya chua? Huh? Mikat lo demo? Similar color, makayer, replace marek color. Aan ini lepas kut lips, yona uniform color kono makayer. Alam sali, ziga, select, deselect, label in naluta, select, deselect. Our selection not, and no, unum. A quick selection tool into narakut. Mulun, paint yarak, draw araku. Kaza bedro, select aragel. Aan demo, mifaligatin color bicha, alam sali, dakiyo color mundino, ziga. Nazi color ochim balila color makayer. Sample, fill, she select her quantum picture, layer, adjustment, brightness, you select her quantum picture. The purpose of selection, way color replace in Naragalan, way what a minval go move in Naragalan, way crop in Naragalan, and desert. Lelamunum trikilo, lem select them now, crop no. Slice web line metric with photo chin, macorat man. Yes, you photoshop the look apartment in a picture, Tamatuna, a chinion picture. Allah, this is original picture. Ara Matalugu part, the city you on the charm metallic. An, Ulet, Sost, Arat, Amstenia step line. Ara Amstenia step crop. Crop mallet, Mutfalugu part, like Romara. Garbage, even interceptivity, which are carrots. Save caraga to replace Arag Bachua. Save us below to save her. Replace caraga, Malisachua tagging you in picture. Save us below to Lila file same suit. Selezi selection is Kazidras. Kazibu Alayalo retouch, erase, color, paint, blur, brownage. Yenazi B, B, C, minute later, background white, no? Sifata chos into sentinel. Ruler Razatino Mitakmo, ruler and Chiziga. Ruler. Ruler Kazichiga, Skazichiga Setsaku, and the Zizi. Here, Kalai, X, Y, Menambulo, information is attached. Angulu, Menam. An information Lamagna. Lelo, notice not. An Ziga, a logo design Yaran number. Dekamen, Lela saw the Mumaton di Sarakarag, Zichiga, Yona notice suffended. Chinyon set captain, notice information, tagging your life. Safe caragach Photoshop. Lela, eyedropper tool. Ye BPC color red no reddish. Mithul. Colorly. Red me ballo sentano. Zero, zero, kadim nagriya chua, hulat tam samist, arren, red, hulat tam samist marad, malu. Ehe no red. Ehe color sample ram tunna yud. BBC red no? Redish no malu. Red minilo, maximum hulat tam samist yun. Hulat tam samist yun. Ehe red minilo, red, tablo ita sa yun. Zero plus, ka zero ska hulat tam samist yun yudus. On the line of red one, or slides reddish no, kayimma. Color sample white, real white no. Ulat tam samis white. Ulum zero siyonis. Zero, zero, zero sin narago zero no, black no. Ten sin naragos. Ten. Yona wode ka black wode ka fala. Or hamsa sin naragos. Ka fala. Ayachwa, kazan degana sabamista rukun. Kafala, kaza zetana rukun. Ye BBC color garakun. Matosamane mister. Ulat tam samista bon red. Esti ulat tam samista larko. Andare. So lazi, this is a first exercise. So startana, kaza mikatalo, buzum tenuarilla. Retouching.
ሪተች ማለት አሁን ቡግሩ ቡግሩ ያለበት ኦልድ ፎቶዎች ስክራች ያለው እሱን ማመሳሰል ሌላ ባክግራውንዶችን ማመሳሰል ኦር አንድ ኢሜል ሳምፕል ወስዳችሁ እዛ ጋር ማውዛት እሱን አሳያችኋለሁ ብለር ምንድነው ስለ ኢሬዘር ካለር ብለር ቱል ስፖንጅ ብለር እና ሻርፐን ቱል ስማጅ ካለር ፔይንት ባኬት ታይተን አላተላንትና ስለዚህ እሷን ደግሞ አለ ኢሬዘር ታይፖችን ሌላ አርቲስትሪ አርት ብራሽ ስታምፕ ክሎን ስታምፕ እና ፓተርን ስታምፕ የሚላለ ሌላ ፔን እና ብራሽ ታይሎች አሉ ሪታችንግ ቱል ስፖት ሂሊንግ እና ሂሊንግ ብራሾች ናቸው ለምሳሌ እዚህ ጋር አንድ ፒክቸር ላምጣ ኦልድ ፎቶ በመጀመሪያ ምንድን ነው የምናደርገው? አሁን አንደኛ ባክግራውንዱን ሬዝ እናደርጋለን ሁለተኛ ፎቶውን ስክራቾቹ አለ ስክራቾቹን ማጥፋት ሶ ምን አደርጋለሁ? እዚህ ጋር ናቪጌተር የምትለው ዊንዶ የመጀመሪያ ቱልስ እነዚህ ስድስቶቹ ሰሌክሽን ቱሎች ናቸው ሰሌክሽን እነዚህ ግሩፖች ደግሞ ሪተችንግ ቱል ናቸው ኢሜጁን ካለሩን ይሄ ስክራች ያለውን ምናጠፋበት ማለት የሚቀጥለው ቴክስት ድሮይንግ ሼፖችን ክሬት ምናደርግበት የሚቀጥለው ደግሞ ዝም ብሎ ካለር ስዊች አርገን ዙም አርገን ምንጠቀምበት እቺኛው ዙም ቱል ናት አልት ፕሬስ አርጋችሁ ዙም ስታደርጉ ሪቨርስ ነው የሚሰራው ሌላው እቺኛው ሃንድ ቱል ናት እዚህ አካባቢ እንደዚህ ሃንድ ቱል እንደዚህ ይዛችሁ የምትጓዙበት ነው ይሄኛው ካለር ነው ካለር ባክግራውንድ እና ካለር ፎርግራውንድ ካለሩ ማቀየር ስዊች ፎርግራውንዱን አሁን ለምሳሌ እዚህ ጋር ብራሽ ልምረጥና ብራሽ ሳይዙ ኖርማል ትልቅ ላርጎ ብራሽ ሳይዙ ትልቅ አረኩት አሁን ፎርግራውንድ ካለሩ ምንድነው ሬድ ነው እዚህ ጋር ፔንት ባረክ በሬድ ነው ማለት ፎርግራውንድ ካለሩን ደግሞ ስዊች ላርጎ ፎርግራውንድ ካለሩ ምን ሆነ ብላክ ሆነ ቢቀጥለው ፔንስል ቱል ነው ፔንስል ቱልም ዘ ሴም ነው ለስኬች ምናምን የምትጠቀሙበት ስክሪፕት ነው ወይ ዋይት ቦርድ ነው ፔንስል ኢሬዘብል ነው ታ ፔንስል ዋይት ቦርድ እሱም ኢሬዘብል ነው ኢዚ ነው አንዱ አርገን ወደ ኋላ ስቴፕ ባክ ማድረግ እንችላለን ፎቶሾፕ ነው የዚህ የነዚህ ቱሎች ፔንት ማረጊያ ነው ለምሳሌ ይሄንን ፊቱን ብቻ ጸጉሩን ብቻ ሊቀይር ካልኩ እዚህ ጋር ቀለም መቀባት ማለት ይሄ ክራ ነው ጸጉር እንደ ክር ነው ሽብሽብ ነገር ነው አሁን በዛ ስለዚህ እንደዛ ቦታ ነው የምትጠቀሙት ማለት ብትፈልጉ ብራሽ ሳይዙ ታይፑ ክሬት አርጋ ከዚህ ውስጥ ምረጡ ራይት ክሊክ አርጋችሁ ፒክቸር ሰሌክት አርጋችሁ ስታመጡ ሺፍትን ፕሬስ አርጋችሁ ወደ ጎን እንደዚህ ካረኩኝ ፒክቸር ምን ሆነ ዲፎርምድ ሆነ እንደዚህ ወደ ታች ካረኩት ስትሬች ሆነ አሃ እንደሱ እንዳይሆን እንደሱ እንዳይሆን ፒክቸሩን ድራግ አርጋችሁ ወደዛ ስትወስዱ ወደዚህ ስታመጡ ሺፍትን ፕሬስ አርጉት ሺፍት ኪቦርድ ላይ ከዛ ከኮርነር እንደዚህ ድራግ ስታረጉት ዊድዙ ሄይቱም እኩል ይጨምራል ፒክቸር ሰሌክት አርጋችሁ ወደዛ ከወሰዳችሁ በኋላ ኢንተር ካላልኩኝ ብለር ሆኖ ይቆያል ኢንተር ስትሩት ክሊር ይሆናል እሷንም ተጠቀሙ ኢንተር ባረጋችሁ አትርሱ ዙም ካረጋችሁ ሙቭ ካረጋችሁ እንትን ካረጋችሁ ዱፕሊኬት ስታረጉ ኢንተር አሉ ኢንተር ካላረጋችሁ ሌላ ስቴፕ ጋር አይሄድላችሁ ካለር ሪፕሌስመንት ማለት አሁን እዚህ አካባቢ ሰሌክት ካረጋችሁ ካለሱን ሪፕሌስ ማድረግ ነው ለምሳሌ ከዚህ ጋር ካለር ወስዳችሁ ኦኬ ረጋችሁትን ካለስ ሪፕሌስ ያደርጋል ማለት በዛ ካለር ላይ ስፖት ሂሊንግ ነው
spot healing arm fitu scratch alla click sitaragu brush diamond tru ntimlachu click sitaragu minaraku heal araku heal malat mamluata heal sitaragu እዚጋ ብራሽ ዳይሜንሽን ብራሻችሁ በዚጋ መብረት ትችላላችሁ ሌላ Photoshop ላይ ከዚጋ አንድ ቱልስ ከመረጣችሁ በኋላ እዚጋ የዛ ቱልስ ኦፕሽን ነው የሚመጣው ለምሳሌ ሼፕ ሲመጣ ሼፑ እዚጋ ድረድራችሁ ቀየረው ቴክስት ጋር ሲመጣ የቴክስት ኦፕሽን ነው እዚጋ የሚመጣው እዚጋ ሰሌክሽን ማርክ ሬክታንጉላር ማርክ ሰሌክሽን ቱል ሲሆን እዚጋ ሙቭ ቱል ሲሆን የሙቭ ቱል ኦፕሽኖች ናቸው የሚመጣው Photoshop አንድ ቱል ስትመርጡ ከላይ ከፒክቸሩ በላይ የሚያስቀምጥላችሁ የዛ ቱልስ ኦፕሽኖች ናቸው ሌላ አማራጭ ቱልሶች ናቸው ማለት ስፖት ሂሊንግ ማለት ስክራች የሆኑ ፎቶዎችን ቡጉር ያለውን ፎቶ ፊትን የምናጠዳበት ነው እዚህ ጋር አሁን ለምሳሌ ጸጉሩ ነው ጸጉሩና ባክግራውንዱ ነው እዚህ ጋር አሁን ጸጉሩ ነው ክሊክ ሳረጎ ወደ ጸጉሩ ነው የሚመጣው አይው ሌላው እዛ ጋር ስፖት ሂሊንግ ጋር ሂሊንግ ብራሽ አለ ሂሊንግ ብራሽ አልትን ፕሬስ አርጋችሁ ከዚህ ጋር ብላክ ነው ይሄም አልትን ሲይዝ ሳምፕል መውሰጃ ነው አልትን ይዤ በሁለተኛው ቱልስ ማለት ሳምፕል መውሰጃ ነው ከዛ እዚህ ጋር መጥቼ ስታምፕ ማረግ ራይት ክሊክ ዙም አርግልኝ ይሄው ወሰድኩ ስታምፕ አረኩ ወሰድኩ ከዚህ ጋር እዚህ ጋር ስታምፕ አረኩ ከዚህ ጋር ደግሞ ወሰድኩና ከጸጉሩ ቦስድ እዚህ ጋር ጥቁር ይሆናል አያችሁዋ ማች ያረጋ ስለዚህ ከዚህ ጋር ሳምፕል ቦስድ እዚህ ጋር ማች ያረጋል ሊቀጥሎ ፓች ሂሊንግ ነው ፓች ቱል ፓች ሂሊንግ ፓች ሂሊንግ ሰለክት ስታረጉ እዚህ ጋር ሶርስ እና ዴስቲኔሽን ይመርጣል እዚህ ጋር ሰለክት የምታረጉት ምንድነው ሶርስ ነው ሶርስ ወደዚህ ሙቭ ስታረጉ ምን ይሆናል ዴስቲኔሽኑን ሶርሱ ላይ ይሞላል ማለት ካንፈሩን እዚህ ጋር ባመጣስ አይኑ ጋር ባመጣስ እንደዚህ ጆሮ ጋር ባመጣ ዴስቲኔሽን ብታረጉስ ከዚህ ጋር ሙቭ ያረጋችሁት ነው ለምሳሌ እዚህ ጋር አስቀምጥ ብለ ይሄ ሲምፕል ቀደም ክሊክ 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 ያረጋችሁ ነው ጥሩ ቦታ መርጣችሁ ወደ መጥፎ ቦታ ላይ ሪፕሌስ ማድረግ ማለት ለምሳሌ ከዚህ ጋር ወሰድኩና this is source destination us ሌላው red eye tool እቺኛው ላይ red eye ፎቶ ስታነሱ ብዙ ጊዜ ምንድነው happen የሚያደርገው የካሜራው ላይ የሰው አይን ላይ ምን ይፈጥራል ቀይ አይን ይፈጥራል አይደል red eye tool እሱም ማጥፊያ ነው red eye እንትን ብላችሁ እዚህ ጋር አንዴ እንትን ስታረጉት amazing ጋር ሊከተለውንም ይወላችሁ ሬድ አይውን ብቻ ሰለክት አርጋችሁ አንድ ሬዱን ሴንስ አርጎ ነው ባይ ብላክ ሪፕሌስ የሚያጉ በስ የሰው አይን በተፈጥሮ ምንድነው ጥቁር አይደለ ከን ውስጥ ነው ዘን ዙም አርጉት እና ሬድ አይ ነው ሬድ አይ ክሊክ ስታረጉ ክሎን ስታምፕ ስታምፕ ማለት ማተም ማለት ክሎን ማለት ከዚህ ጋር ሳምፕል ተወስዳላችሁ pattern stamp ነው pattern እዚህ ጋር የሆነ ነገር paint ማረግ ማለት ኬት ተወስዳላችሁ እዚህ ጋር pattern ነው አለ ለሱ paint ማረግ brush dimension percentage opacity አለ እዚህ ጋር percentage ይሄ opacity-ን በቀነሳችሁ ቁጥር stroke ባረጋችሁ ቁጥር እንትሉ ይታያል እቺኛው ቁጥር ከአንድ tools ከዚህ ጋር ስትመርጡ እዚህ ጋር የሚቀመጡ የሱ ኦፕሽኖች ናቸው ሌላም ነገር ካለ በሱ መብላት ይችላል ሌላው ሬዘር ነው ቀስ ሬዘር ባክግራውንድ ሬዘር ማጂክ ሬዘር ሶስት ናቸው ሬዘር ሬዘር ማለት አሁን ለምሳሌ ከዚህ ጋር ዋይቱን ባጠፋ ለሰለክሽን ቱል የሚጠቀምበት ነው አንደዚህ ሬዝ ማረግ ማለት ማጥፋት ሌላው
ባክግራውንድ ሬዘር ነው ባክግራውንድ ሬዘር ባክግራውንድ ሬዘር የብራሽዋ ዳይሜንሽን ጠርዟ ዳክዬው ላይ ነዋ እንደዚህ እንትን ስታረጉ ይኸውላችሁ ወደዚህ ከገባችሁ ዳክዬው ነው የሚያጠፋው እዚህ ጋር መጣችሁ ደግሞ ወደ ውጭ ከሆነ ዳክዬው አይደለም ወደዚህ ስትሄዱ ዳክዬው ነው የሚያጠፋው ወደ ውጭ ስትወጡ ግን ዳክዬው አይደለም ካለሩ ዶሚናንት ካለር ያኛው ስለሆነ እስ ያኛውን አጠፋ እዚህ ጋር ከዛ እዚህ ጋር አንዱ ባክ ስትሉት አንድ ስቴፕ ብቻ ነው ወደ ኋላ ማለት ስለዚህ እዚህ ጋር ብራሽ ዳይሜንሽኑ ቀድርሳችሁ እንደዚህ ማጥፋት ትችላላችሁ ማጂክ ሬዘር ሲሚላር ካለር የሆኑትን አንድ ላይ ያጥፋል ብሉ ክሊክ እናደርጋለን ብሉ እዚህ አካባቢ ካለር ፕሮፐርቲ ተመሳሳይ ስለሆነ አንድ ላይ ያጥፋል የሎ ጋር ልምጥ የሎ ተመሳሳይ ስለሆነ አንድ ላይ ያጥፋል ሲሚላር ካለር ባንዴ ማጥፋት ማለት ማጂክ ሬዘር ከታች ያለው ባክግራውንድ ይቀራል ስታረጉት አንድ ላይ ያጥፋል ኢሬዝ ያረጋል ኢሬዝ እናደርግ ስታይሉን እየቀየርን ነው ማለት ሪታች ይያረጋል ከኢሬዘር ቀጥላ ያለችው ፊል ግሬደንት ባኬት አይተናል አትላንትና ካለር መርጠን ፊል ይያረጋል እዚህ ጋር እንትን ስንል እዚህ ጋር ስንል አያቻ ሲሚላር ካለር እንትን ያረጋል ካለር መቀየር እንደዚህ የፊል ማረጊያ ነው እዚህ ጋር ደግሞ ግሬደንት ቱል አለች ግሬደንት ቱል ማለት እዚህ ጋር ሰለክት ያደረጋችሁትን ካለር ግሬደንት ትሰራለህ ማለት ግሬድ እዚህ ጋር የተለያዩ ስታይሎች አሉ በትራንስፓረንት ግሬደንት እንስራካል ካለሩን ደግሞ እዚህ ጋር ትቀይራላችሁ ካለሩ እዚህ ጋር ደብል ክሊክ እዚህ ጋር ደብል ክሊክ ስታረጉ ካለሩ ብሉ ይሁን ቀየርኩት ማለት ግሬደንት ማለት የሆነ ግሬድ ላየር መስራት ማለት ነው በካለር ትራንስፓረንቱ ግሬደንቱን ስትሰሩት ለምሳሌ እዚህ ጋር ኦፓሲቲቭ ዝንት ነው 100% ነው 50% አርጉ ከዛ 50% አርጋችሁ ዝንት ስትሉ ይቀንሳል አሁን ይሄ ግሬደንት ከሴንተር አለ ከአንቲድ አንግል አለ እንደዚህ ሌላው ቶፕ እና ቦቶም ማመሳሰል አለ ሌላው ሴንተር አለ ስድስት ቱልሶች ቀርቶናል ስድስት ብለር ቱል ሻርፐን ቱል ስማጅል ቱል ብለር ቱል እችኛውን መርትና አሁን ይሄኛው እንደዚህ ፔንት ስታረጉት ብል እያደረጉ ብዥ እያለ ነው ፒክሴሉን እየረበሸው ነው ማለት ክሊን ወደ ፓርት ልውሰድናል ይሆናል እዚህ ጋር ፎከስ ድሯ ፎከስ ድ አይደለም ብለር ሆኖ እንደዛ ብድ አስተካክልበት ማለት ነው ብለር ቱ አዎ በጣም አሪፍ ሆነቻ ሌላ ብድ ነው ብደረገው እቺኛው ማጥፋት በምን በሂሊንግ ከብለር ቱል ቀጥሎ ሻርፐን ቱል ናት ሻርፐን እዚህ ጋር ፔንት ስታረጉት 100% አርገዲው ይኸውላችሁ ከለር ይጨምራል አርጂቢ ከለር ይጨምርበታል ይኸውላችሁ እዚህ ጋር አያችሁታል ብዳይል ፐርሰንት ይጨብር የብሎ ነገር እዚህ ጋር የሆነ ብለር ከሆነ እንደዚህ ፔንት ታረጋለች እንደዚህ ሌላው ስማጅል ነው ስማጅል ስማጅል ማለት ዶጅ ቱል ነው ايه بلاك هو لو بارت ده زي لايت بجبر
አጫለብ ያለ ቦታ ላይ ለምሳሌ እዚህ ጋር ያያችሁታል እዚህ ጋር ፐርሰንቱን ጀምርሎ አያችኋ ላይ ተደረጋል እዚህ አካባቢ አሁን ሻዶ ነገር አለው ሻዶ ያለበት ፓርት ይውላችሁ በርድ ቱል ደም ባትቋል በዚህ የሶፊት ላይ ለምሳሌ እንደዚህ በርድ ቱል ሻርፐንቱን የሶፊት ላይ ይኸው ላይት ፈከካረ ላይት በጨመር የሆነ ፎቶ ስታነሱት ጥሩ ላይት የሚያገኝ ፓርት አለ ላይት የማያገኝ ፓርት አለ ላይት ለማያገኙ ላይት በጨመር ማለት ነው ሌላ ስፖንጅ ቱል ነው ከለር በብጠጥ ነው ስራው color line to be achhaalo red green blue line to be achhaalo 255 sihonu 255 sihonu ko 255 sihonu white do bilana are white do wede taachi dabbo 0 sihonu bilana black do bilana are black color ከዚህኛው ወደ ታች ባብጣት ማለት ነው ስፖንጅ ስትጠቀመው እንደዚህ እንደዚህ ቢተበስብና ወደ 0 ያወጣል ይሄው ይሁን ايه ده تشوم بارتيو بس هو هيا جوا ودي بلاك لو يوصلوا كالرو كالاو لاي ساكارغو مال ليلى اني بتاب تريكي نجر لنغراچو دو يعني ادفانس ليفل لاي ايه سلا تولسوچو سلا اتكاكابو سلا كله نجر ماستر ستارغو يسراچو يسراچو ماستر ستارغو የራሳችሁ ቀላል በቀዱ በከተለብ ይጀምሩ። እሪ አሁን እንደዚህ ቱልሶች አለ ተቀባቸው። ወድዶ ባረጎ ለምሳሌ የሷ ልብስ ስሙዝ ለማድረግ ቢፈልግ ወድዶ ባረጎ በላሶ ሰክሌሽን እዚ ፓርት እንደዚህ ሰሌክት አረጋለሁ። አብይፈልጋት ፓርት ባለ ፊልተር ፊልተር ውስጥ ደግሞ ብለር አለ። ብለር ውስጥ ደግሞ ጋውጂያ ብለር አለ። እይ ይታያችኋል አልብሶ አረ ብለር ፐርሰንቱ ጨምሩት እስቲ አውድ ይሻላል አረ 2% 3% 4% 10% ያው ዲፍረንሱ ልትታዩ ፊልተር ጋር ገባ ጋውያ ብለር ነው ዘ ፐርሰንቱ በጨመር ሪሌቲቭሊ ጽድት ያለው ፊቴቱ ይሄኛው ነው እ ግን የሰው ቆዳ የሆነ ባህሪ ያለው በፈተፈጥሮ እንደዚህ ልክ እንደዚህ የወረቀት ልብጥ አይደለም ወረቀት ራሱ ስክራች አለው የሰው ፊት ደግሞ ከዛ የበለጠ ስክራች አለ ስለዚህ እንደዚህ አይነት ነገር አድቫይዝ አደረገ ኖርማሊ የፊት ባህሪ ግዶሮ ጥሩ ነው ያስ ከዚህ ድረስ በቂ ነው ኦኬ ብትሉት ሪፕሌስ ያረጋል ሴቭ ብትሉት እንዳለ ሪፕሌስ ያረጋል ፒክቸሩ ይቀየራል ማለት እንደዛ እንደዛ ያረጋል ነው ተከው ፕራክቲስ አርኩ ደግሞ ሌላ ነው ግን ትልቁ ፕሮጀክት እንደዚህ አይነት ነገር መስራት ፎቶሾፕ ነው ባክግራውንዱን ቀየርኩለት የሚከተለው ግራፊክስ ፓርት ነው ያለው ኦፕን አርኳትቺን ላየሩን ዱፕሊኬት አረኩኝ ኦሪጅናሉን ሴቭ አረኩኝ ከዛች እንደገና ሌላ ክሬት አረጋለሁ እሱ ላይ ገባች አሁን ይያረኩ ያለው አይላ ይሄ ኤችን ፒክቸር ትሬስ ለማድረግ ነው
trace አርጊ ወደዚህኛው መምጣት ኦሪጅናሉ ሳምፕል የተሰራው ይሄ ነው ሌላ ብላንክ ሳ እዚ ላይ trace ባረግ ያ ፒክቸር ራሱ ነው የሚደግመው አረን እንደሱ እንዳይሆን ምን አረጋለሁ ኮፒ አረጋለሁ የመጀመሪያውን ኮፒ መጣ ከዛ እሱሉ ድራግ አርጊ እዚ ጋር ላየር ክሬት አረጋለሁ ላየር ክሬት አረጋለሁ ኦሪጅናሉን ሴቭ አረጋለሁ አሁንም ኦሪጅናሉ ላይ ላለመስራት ምን አረጋለሁ ኤምፒቲ ላየር ክሬት አረጋለሁ ላዩ ላይ ኤምፒቲ ላየር አሁን እዚ ጋር ኦን ሳረግ ትራንስፓረንት ነው እዚ ጋር ሳመጣው ግን ኦን ነው ስለዚህ ምን አረጋለሁ እዚ ጋር ሼፕ ቱል ጋር መጣለሁ say navigator gali heed navigator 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 window navigator ለምንድነው የምትጠቀመው zoom አርጊ ያለው እንደዚህ ዘን ሰርክሉ አመሳል ፈለኩኝ በፍሪ ፔን ቱል የነዚህ ጥቅሞች ሁሉ አሳያችሁ በዛ ፔን ቱል ፍሪ ትራንስፖርት ፍሪ ፔን ቱል አንከር አንከር ዴሊት convert point curve ምን አለ እንደዚህ ቤንድ የምታረጉበት ቦታ ማለት ለምሳሌ በፍሪ ፔንቱን ድሮግ አረጋለሁ እዚህ ጋር መጣና ምን አረጋለሁ ይሄው ድሮ ያረኩት ኒው ላየር ላይ ነው ማለት ያኛው ላየር አለከውት ይያረጋችሁ ይሄን ትሬስ ታረጉበታላችሁ ይሄን ኢሜጅ ትሬስ አርግልኝ ይላል አንድ ሰው ከዛ እቺኛውን ኢሜጅ ኦሪጅናሉ ላይ ለመስራት ችግር ነው እንትን ሳረግ እዚህ ጋር እሱ ላይ ራሱ ነው የሰራው ገባችሁ እዚህ ላይ አሁን ጆሮ ለብቻ ነው አሁን እንቀሳቀሰው አይንም ለብቻ ነው ቅድብም ለብቻ ነው አይንና ቅድብ አንድ ላይ እንቀሳቀሰው ምላሳችንና ከንፈራችንም እንደዛው ነው አረ አይናችንና ምላሳችን አንድ ኦብጀክት አይደለም የተለያየ ኦብጀክት ነው አኒሜሽን ላይ ማለት አኒሜሽን ስንሰራ እጅ ለብቻ እግር ለብቻ አይን ለብቻ ሁሉንም ሰፓሬትሊ ላየር ክሬት የምናረው ሶ ዊ ክሬት ኤ ላየር ይሄን ልተውና እዚህ ላይ አሁን ጆሮ አይደል ጆሮን ለብቻ ላየር ክሬት አደርጋለሁ እሺ እቺኛው ኦሪጅናል ናት አይደል ኦሪጅናሉን ዱፕሊኬት አደርጋለሁ ኦሪጅናሉን ኦፍ አደርጋለሁ የሆነ እንትን ካልኩኝ ኦሪጅናሉን መልሼ ኦን አደርጋለሁ ማለት ሶ እዚህ ጋር የአይን ምልክቱ አክቲቭ የሆነ ለማሳየት ሶ እዚህኛው ቶፕ ላይ ያለው ላየር ላይ መጣና ትሬስ አደርጋለሁ ምን ጆሮ ብቻ ሁለቱም ጆሮ አንድ ላይ አንቀሳቀሰው ሶ ምን አደርጋለሁ አንዱ ላየር ላይ እሺ ሌፍት ነው ራይት ነው ጆሮ ይሄኛው ሌፍት ነው ሪኔም አድርጉት እዚህ ጋር ሌፍት ይር ወይም ዋን እንበለው እሺ ዘምን አረጋለሁ ካርቮን እየሰራሉ ማለት ድሮ ሳጠፋው እኛው ሞልቻለሁ ከፈለኩኝ በእንትም ፊልም አረግ ይችላል ለሁለተኛው ላየር ክሬት አረግና ሰከንድ ሁለተኛውንም ትሬስ አደርጋለሁ በፍሪ ቴም ቱል ማለት የት ላይ ላይሩ አክቲቭ አይደለም አይደል የምሰሩበት ላይር አክቲቭ ካላረጋችሁት ፒክቸሩ ላይ ነው የምሰራው ማለት ስለዚህ አንዱ ሊበልና እቺኛው ላይር አክቲቭ አድርጌ ይሄ አንዱ ላይር ነው ይሄ ሌላ ላይር ነው ያላችሁ ኦብጀክት በሙሉ ትሬስ ታረጋላችሁ ማለት ሌላ አንከር እንዴት ነው ክሬት የምናረጋው አንከር እንዴት ነው የምናጠፋው ነው ክሊክ ስታረጉ ቤንድ የምታረጉበት ቦታ አለ አይደል አንከር ነው እሱ አድ አንከር የምትለው እዚች ጋር ሌላ ቤንድ የምታረጉበትን ቦታ ካርቭ ለመስራት ቦታ እንትን ትሰራላችሁ ካንስል ስትሉት ደግሞ ይሄው እዚህ ጋር ማይነስ አለች አይደል ካንስል ማድረግ ያለት እቺን ፖይንት ካንስል አረኩ
ካርቡ የተሰራበት ቦታ ሁክ ያረገበት ቦታ አለ ስለዚህ ያቺን ቦታ አጠፋው ማለት ለምሳሌ ይሄኛው ደግሞ አጠፋው ማለት እንደዚህ ሌላ ቅርጽ ያዛ እቺኛውንም ሳጠፋ ሌላ ቅርጽ ይዛ ስለዚህ ሼፑን ፎሎ አላረገልኝም ማለት ነው ስለዚህ አንከር አዳንከር ብዬ እዚህ ጋር ይሄው ሼፑ ትንሽ ቅርጽ እንዲኖረው ቅርጹን ተከክል እንዲመጣ ሼፑን በደንብ ትሬስ ለማድረግ ማለት ምን ተቀበ ሌላው እዚህ ጋር እነዚህ ሼፖች ናቸው ሬክታንጉላር ራውንድ ሬክታንግል ኤሊፕስ ፖሊጎን ማለት ሬክታንግል ድሮ አርጋችሁ የፈለጋችሁትን ቅርጽ ማምጣት ትችላላችሁ ከዚህ ላይ በቀድሞ አሁን በድሮይንግ ነው አመጣ ነው convert to smart object picture ስለሆነ convert to smart object ትላላችሁ ምን አመጣ የሆነ ሼፖን ቀየራ ሀ አረም right click ስታረጉ ደግሞ rasterize ትላላችሁ ወደ ምን ወደ pixel ለመመለስ እዛሽ መሃል ላይ quality lose ያረጋ pixel በዶት ዶት ነው ዶት ዶት line ሲሆን ደግሞ ኖ ዶት line ይሄንን ቆራርጦ እንደገና ወደ line ለመመለስ distortion ይኖራል ስለዚህ ሁለቱ የተለያዩ ነገሮች ናቸው ግን ምን ተቀበው ለግራፊክስ ለምናምኖች ነው ኤ እንደዚህ ያረግን እንሰራለን ሌላ ይሄንን ነገር በሰርክል ብቻ ልሰራ ይችላል ሬክታንጉላር ምናምን ሲሰሩ ምንድነው ቀደም ፒክሰል ነው ሬክታንጉላር ሪሰሌክት ያረጋል አሁን ደግሞ ቬክተር ሬክታንግል ድሮ እናረጋለን ኦር ቬክተር ሰርክል ቬክተር ላይ ቬክተር ሼፖች አሉ ሬክታንግል እዚህ ጋር ድሮ አረኩኝ rectangle ከዛ እቺ ሼፕ ፎን ምን አረጋለሁ እዚህ ጋር መለስና አዳንከር ማይነስ አንከር አዳንከር ላለው ከዛ ሼፕ ፎን እዚህ ጋር አዳንከር ላለው ከዛ እዚህ ጋር አዳንከር ላለው ዘን ሌላው ሁለተኛው ሬክታንግል ሰሩና ደግሞ ለኤክስተርናል ተሰራው ግን ላየር አትርሱ አሁን እዚህ ላይ ነው ይሰራል እዚህ አክቲቭ ላየር የትኛው ነው እዛ ሼፑ ራሱ ስለዚህ በኋላ እንትን ትላላችሁ አሁን ለምሳሌ ይሄን ላጥፋና ከዚህ ጋር ሌላ ዱፕሊኬት ላርግና ከዛ እነዚህን ኦፍ ላርጋቸውና ላጥፋቸው አልተቀማሽ ስለዚህ ኒው ላየር ክሬት አረኩኝ ሶ አንዱን ብቻ ሰርቼ አሳያችኋለሁ ሌላ ዱፕሊኬሽን ፊል አረጋ በራሬድ ሶ ይሄኛውን አሁን ካለር አረኩት አረ ካለር አርጌ ለመስራት ይመቻላል ከዛ ምን አረጋለሁ እዚህ ጋር መጣለሁ ዘን ሼፑን ላየር ላይ ዱፕሊኬት ይያረግ እንደዳለን አንዴ ኢዩን በደም አንዱ ልስራና ከዛ በኋላ እናንተ ትሰራላችሁ ايه አንዱ ጆሮ ነው ከስር ያለው ይሄንን ዱፕሊኬት ላርጉ ሳይዙን ደሞ ይሄኛውን ኦፍ አርጌ ሳይዙን ምን ላርጉ ትንሽ ላርጉ ايه ሮቴት ሶ ايه ከዛ አንከሩ ጋር ልመለስና ካንስል ይሄ ካርቬቸሩ ጋር ልመለስና እዚች ውስጥ ምን አረጋለሁ ካርቬችኛው ካርቡን ወስጄ የዚህኛው ካርድ ፎሎ ማረጋለሁ ኦኬ ፓዝ ሰሌክሽን አለች እዚችኛው ልትጠቃ አንደኛው ካለር ምን ላርገው እዚህ ጋር ልመለስና ሶ ያላቹ ሌላው ይሄን ኦፍ እናረግና ሌላ ላይር ክሬት አረኩኝ ከዚህ ከውስጥ ከፈለጋችሁ ሌላ ሰርክል ስሩ እዚህ ጋር እንደዚህ ፊቱን አያችሁታ ከዛ ሼፑ ጋር ፓስ ሰሌክሽን መረጥኩኝ ሼፑን ፎሎ ማድረግ በዚህኛው ካርቭ እንትን ላለው ዘይን እዚህ ጋር ዘይን ፊቱ ይሄ አያችሁ ሶ ሁለቱን ደሞ ትወስዱና ዱፕሊኬት እናርጉ
ከዛ ካላይ እናምጣ የክራና የቀኝ ጆሮ አለ አይደል ይሄንን ደግሞ ወደ ቀኝ ወደ ዚን መስደድ ሶ ጆሮ ከጀርባ ነው የምታየው ይሄ ፍሮንት ነው ሶ አይን ደግሞ ልፍጠር አይን ሌላ ላይ አለ አይን ከፊት ለፊት ነው የምትመጣ አይደል ሰርክል እዚህ ጋር ክሬት አረኩኝ ከዛ እናረጋለሁ ቬክተር ይና መጣና ለዚህ ቻይና አይደል አይ አንድ ከሰራው የሷ ኮፒ አይደል ሁለቱ እዚህ ጋር ሰርክሉን ስመርጥ የአይን ካለር ምንድነው ዋይት አይደል ከዚህ ጋር ዋይት መርጣለሁ ከታች ነው የሆነ ይሄ አረን ስለዚህ የአይን ቅርጽ እንዲይዝ የዚችኛው እንትን ምንድነው ካርቡን እዚህ ጋር ክሊክ ሳደርገው ማጥፋት ነው የግራ ነው የቀኝ አይን ነው ትልቅ እሺ አይኑ ሁሉ አረን ስለዚህ እቺኛውን ዱፕሊኬት ማድረግ አንዷ እቺኛውን ራሷ ዱፕሊኬት እናደርግና left kohona right demo naragalle ye left copy right naragalle kaza position change nu ye kendiballal ay illa ba minnelo ha endezi circle insarallu kaza vectorum cancel naragalle kazi ye እንደዚህ ያረግን የሆነ ነገር አኒሜ ለአኒሜሽን ወይም ካርቱን ፎርማት አረጋለሁ ስኬች ኢንተረስት ያላችሁ ድሮይንግ ብናብርስ ኢንተረስት ያላችሁ ወረቀት ላይ ሰርታችሁ ፎቶ አስታችሁ እዚህ ላይ አብታችሁ ስካን አርጋችሁ ማስቀባት ወረቀት ላይ በስክሪፕቶ ወር በርሳት ተሰራላችሁ እሱን ፎቶ ታነሳላችሁ ወደ ፒክቸር ተቀጠለ ወደ ፒክሰል ከዛ ቬክተር አርጋችሁ እዚህ ጋር ስኬ ትሬስ ታረጋላችሁ ትሬስ ካረጋችሁ በኋላ እዚህ ጋር ማምጣ እዚህ ምቀጥላችሁ ሌላ ምን አለ አንድ ሼፖች አሉ ሼፖች እዚህ ውስጥ ሼፕ እቺኛው የመጨረሻው ከዚህ ውስጥ ሼፕ አለ ካስተም ሼፕ እሱ ሼፕ እዚህ ጋር ታመጣላችሁ ከዚህ ውስጥ ትመርጣላችሁ ምትፈልጉ አሁን ለምሳሌ የዚህኛው የምን እንትን ማለት ትችላላችሁ ሼፖችን ያመጣችሁ መጠቀም ባይ ዲፎልት ላይብረሪ ውስጥ ነው ከጎግል ላይ ብራውዝ አርጋችሁ የተለያየ ፎቶሾፕ ሼፖችን ትላችሁ ሼፕ ኢሜጅ ላይ የፈለጋችሁ ትንታገኛላችሁ ትሬስ ነው ለምሳሌ ኤሌፋንት እንደዚህ ያረጋችሁ መስራት ትችላላችሁ ፎቶሾፕ ፓወርፉል ለዛ ነው ያሳያችሁ ሌላ ቴክስት ቱል ነው ቴክስት ሆሪዞንታል ቴክስት ቨርቲካል ቴክስት ቴክስት ማስክ የሚባሉ ነገሮች አሉ ለምሳሌ እዚች ጋር ቨርቲካል ቴክስት ማለት እቺ እንደዚህ ቴክስቱን ክሊክ ታረጉና ስስፉ ቴክስቱን ቨርቲካል ይደረድራል እዚህ ጋር ሆሪዞንታል ቴክስት ማለት እዚህ ጋር ፎንቱን ትልቅ ላድርግ 72 እንዲታያችሁ A, B, C, D, E, F, G, H, I, J, K, L, M, N, O, P, Q, R, U, V, W, X, Y, Z ሆሪዞንታሊ ነው የሚጽፈው ማለት ከዛ ሌላ ቨርቲካል ቴክስት አለ ቨርቲካል ብዙም አንጠቀሙ A, B, C, D, E, F ይሄ ቨርቲካል ቴክስት መጻፍ
Lelo horizontal text mask. Mask kedimay chacho asay chacho allo. Awne inyo text mask mundino. Text sisifu backgroundu argachu yemisifu beten pig crop argo no miyoto. Lemsale A B C D E F. Arge in text wede lela masad bifandegi ho. Crop argo. Kedim background dan rezar gwer kwachu allo chan. This picture. Some content will argue to background and remove argue. Kaza takes to zing on composition much in Maftarachu. But a bacalar bagu. So takes yezinho background lies a fair. Lehona purpose benita comes. Lem sale horizontal mascara kuna chin on picture duplicate larga. Duplicate. Duplicate. Okay. Yezinho picture copy zigalam on it. Lips on it at Chuala color? Huh? In your lips color right at Chuala? Color the same? Casino background in the composition in the ground. Are it? Celezi takes the Zilla in the Zahuna? A, B, C, D. Tilicona? Yeah? And if I can tell you. Undo. Ziga? Ish. A, B, C. Kaza, what did no move Marago? What is the no? You take us to background? Paint your picture. Kadim, take us to Ziga the Moses of the horizontal system, take us to Mindabara? Ziga system. A, no. Ziga, the horizontal text takes to this A, B, C, D. Foreground color, Mindino? Is it chill? Foreground color, black number. You take to color, black. Ziga again, I create some composition, but command him into the mind, you want to iron me mark. Lend the iron purpose, no, the Kamuki. Eh, you know to go to a child, Lemsale, a no text, but foreground color black noise as a whole. Yezinion color text, colorum maca yerichilan. Color, lemsale, blue maravichilan. Yezinion color text, blue color maca yerichilan, alchilin. Lem, mask at ever go yezinio lips. The unit wheel. Ain't no color machine text, lemon tat alchilin. Esh yezinion color, bamilica yero. Ziga lambda na, kaziga color sampler, kazbazinyo color arakut. Okay, will? Eyo tuli yunnato. Eena hi andno? Siyona some lovely color arlo eena. Eena. Lam dziyo eena tna garno mitte takab. Leila take isti gasat matu? Yohana shape pala cha team mitte take isti shape zichiga. Aran? Echinyo an take isti select targunna. Swaga sitna ku? Minallo. Is used none in Mittalon, arc format argot, even does it. It takes two. Ziga moves Taragut, cause arc misarobate way. Don't a drink a million to the left, no, to the right, wide yun, undazi. Vertical position. Somehow, does he must master calculate lunch. And Nazi, it takes the option of that. Takes the license tone, it takes the option of that. Sejarusu, cingur right mungkinlah, okay terlalu. Baca Photoshop, baca kala, ihenin kacala cju, you are smart. Mika terlo, andi ye cuma racu, andi ye seracu, abstract negar setai, andi ye mukaracu, ani serau tu suai serau, lila sumbi serau, internet lain betai itu ye mukaracu, no, master mitarab. Lila file new belacu kreatar bet, file new. Film and the video menal. Kaza NTS menambulu ye television standard lo chine matal. HD mratu horizontal and verticalu ala centimeter or pixel largo pixel. So resolutionu kasabaule tas tas bale tu computer achu stack no mian.
orientation transparent argu background. Okay, Rachita. Echinyo Nabo with the Hosichi animate Maragum Sarai. Animation Saralachum and Echinyo Abo. Background to magic razor bracun and declix taro. Echinyo image with the Zinyo screen mover. Kaza, television screen ruler. Echinyo picture. Layer line. Drag arguna, layer line. Two, one are good. Picture one. Arat color muratu. Four color. R, G, B, Milargo, which are you? Kaza chinyoga metauna, off larga chunazi. Chinyong color milarga. Color adjustment, color field, I tell you now. Yenega animation in the middle of the Kaza soon all Sitaragu, Lela window Katashka Fatara. Huh? Ayachitar Kaza used the Gabuna make frame from liar to Lalach. Make frame from liars. Liar Ochum and the Nacho Creator. And the Zimala make from liars. Kaza Yamajer Marao, Delitar. Kaza place arabo. Lemsale, Ziga, Kazis Kamacharasha select Arakuna, timing. Appear Marag, but time 0 number 5 seconds Arako. Kaza place alone. Kedim slow on a man. Animate Marag, but in time and under control Araga, Chumal. Kwasu Kaziganapur. Ara? Lairun duplicate Arako. Interview. Lairun duplicate Arako. She in your life, Fana, and in your Zigaland duplicate Largo in your Zigaland Kaza Minaragon make frame from Lyron Zigasitmatu background on Argo Zigamsitmatu background on Argo Zigamsitmatu background on Argo Chinyo Imajimura background, Matfa. Speed on, no? Speed movement can sell. Ulunun select Taragina, second to 5 second mark. Aran Zina Zima Halai demo, click Larguna. Arm in a Ziga sitters, shape of Minuna. Does Zinagar Nam Aran Zaga sitters. Ziga simatas. You want in the Z, let the tar. In the Zinaka. Rokat kadang-kadang cubit, lambat pun kalau dah dicuci, sekarang aku amat sedih kan.